We started as a concierge company, booking the yacht and the nightlife, the cars. Athletes, they're able to just taste the luxury in life. Oh, I'm not doing this since my Arsenal days. It's my eyes here in UAE, and even when I travel to Marbella and other places. And grew up in Ethiopia, I cannot dream what I have right now. My name is Johnny Vegas. I am the CEO of Cloud Out. We are a luxury lifestyle management company. እንደ ዛሬው ታዋቂና ባለጸጋ ከመሆኑ በፊት በኢትዮጵያ ውስጥ ሲያድግ ጫማና ጥሩ ልብስ አልነበረውም። በልጅነቱ ጋዜጦችን ላስቲክ ውስጥ ከቶ ኳስ በመስራት ጓደኞቹ ጋር ይጫወት እንደነበር ያስታውሳል። በአስር ዓመቱ አሜሪካ ገብቶ መኖር ሲጀምር ህልሙ የነበረው ፕሮፌሽናል እግር ኳስ ተጫዋች መሆን ነበር። ላስ ቬጋስ ኑሮን እንደጀመረ ዮሐንስ የሚለው ስሙ ጆኒ ወደሚል ቆልምጫ ተቀየረለት። በኋላም በካዚኖ ስራ በጀመረበት ወቅት ደንበኞቹ ጆኒ ቬጋስ እያሉ ይጠሩት ጀመር። አሁን ጆኒ ቬጋስ በእነዚህ የካዚኖ ደንበኞቹ ብቻ ሳይሆን በዓለማችን እጅግ ከፍተኛ ስምና ዝና ባላቸው ስፖርተኞችና ታዋቂ ሰዎች ውስጥ የታወቀ ስም ሆኗል። ክሎዶት የተሰኘ ዓለም አቀፍ የቅንጦት ህይወት አስተዳዳሪ ድርጅት ያለው ጆኒ ቬጋስ ስራው ታዋቂ ሰዎች የእረፍት ጊዜያቸውን የትና እንዴት እንደሚያሳልፉ ዲዛይን ማድረግና ማመቻቸት እንደሆነ ገልጿል። አሁን በአሜሪካን ስፔን የድርጅቱን ቅርንጫፎች የከፈተው ጆኒ ቬጋስ በቅርብ በዱባይ ቅርንጫፍ ለመክፈት እንቅስቃሴ ላይ ይገኛል። ይህ የ34 ዓመቱ ወጣት አሁን በሀብት ማማ ላይ ቢቆናጠጥም በሚሰጣቸው ቃለ ምልልሶች እናት ሀገሩንና አስተዳደጉን ያስታውሳል። ከሲኤንኤን ጋር ዛሬ ባደረገው ቆይታ ሲናገርም እኔ ያደግኩት በኢትዮጵያ ውስጥ በሶስተኛው ዓለም አኗኗር ነበር። ህይወት እንደዚህኛው ዓለም ቅንጦት የለውም ብሏል። ጆኒ ቬጋስ እንደገለጸው ይኖር የነበረው 8 ሰዎች አንድ ላይ በሚኖሩበት አንድ ክፍል ውስጥ ሲሆን ያደገው ደግሞ ጎዳና ነው። በከፍተኛ ችግር ውስጥ በርካታ ህይወት መጎሳቆል እንዳጋጠመው አስረድቷል። ንግግሩንም ሲቀጥል እርግጥ አስቸጋሪና ከባድ ህይወትን ባሳልፈም ለዚህ ህይወት ያበቃኝን ኢትዮጵያዊ መሆኔ ነው ያለው ጆኒ ጨምሮም ኢትዮጵያ ደሜ ናት የኔነቴ መገለጫም ጭምር ናት በዚህ ደግሞ አከብራታለሁ ሲል መናገሩን ከቀረበው ዘገባ ላይ ተመልክተናል። ኢትዮጵያዊ ካናዳዊ ኤልሻዳ ጌትነት በአውስትራሊያ በሜልበርን ዩኒቨርሲቲ የጥርስ ህክምና ክፍል የሁለተኛ ዓመት ተማሪ ነው። ኤልሻዳይ በተለይ ቅዝቃዜ በሚሆንበት ወቅት ለትምህርት ወደ ክፍል ሲገባ ጋቢ ይለብሳል። በዚህ ድርጊቱ በመላው የሜልበርን ዩኒቨርሲቲ ውስጥ ልዩ ትኩረትን አግኝቷል፣ መነጋገሪያ ሆኗል። የክፍል ተማሪዎቹ ጓደኞቹና መምህራኖቹም ጭምር በጋቢው አሰራር ምቾትና ዲዛይን እንደተማረኩ ጋቢውንም እንደወደዱትና ጋቢን እንዲያስመጣላቸው እንደጠየቁት ኤልሻዳይ ይናገራል። ኤልሻዳይ በሜልበርን ዩኒቨርሲቲ ውስጥ ለተማሪዎች ለዩኒቨርሲቲው ማህበረሰብ የኢትዮጵያን ባህል ታሪክና ቱሪዝም የሚያስተዋውቅ ሲሆን ለምርምር ትምህርት ወደ ላብራቶሪ በሚገባበት ወቅትም በሚያደርገው ጋውን ላይ የኢትዮጵያን ሰንደቅ ዓላማ ያለበትን ፒን ያደርጋል። ኤልሻዳይ በሶሻል ሚዲያ ገጾቹ ላይም ኢትዮጵያዊነትን አጉልተው የሚያሳዩ ምስሎችንና ጽሑፎችን ያጋራል። ሳሊ ጆሊ ምህረቱ በ2001 ታይም መጽሔት የአመቱ ተጽኖ ፈጣሪ ግለሰቦች ብሎ ከመረጣቸው 100 ሰዎች መካከል አንዷ ናት። ጁዲ ከዛሬ 52 አመት በፊት በአዲስ አበባ ከተማ ነበር ተወልዳ ያደገችው። አባቷ አቶ አሰፋ ምህረቱና አሜሪካዊቷ እናቷም በአዲስ አበባ ዩኒቨርሲቲ መምህራን ነበሩ። ለአንድ አመት ሴኔጋል ቬካንታዲዮ ኮሌጅ ውስጥ ከዛም ሚቺንገን ካልሙስ ኮሌጅ ውስጥ ተምራለች። ጆሊ በዚህ ወቅት በመድራችን ከሚገኙ 5 ድንቅ ሴት ሳሊያን ውስጥ አንዷ ናት። የዓለማችን ታላላቅ የስነ ጥበብ ሽልማቶች አንዱም አልቀራትም።
የ2007 የበርሊን ሽልማት ከአሜሪካ አካዳሚ ኦፍ በርሊን ተቀብላለች። የ2005 ጂኒየስ አዋርድ አሸናፊም እርሷው ናት። ይህ ሽልማት አሜሪካኖች በስነ ጥበብ ጫፍ ለደረሱና ለከበዱ አርቲስቶች የሚሰጡት ገናና ሽልማት ነው። ጁሊ የዚህ ዘመን የዓለማችን ገናናዋ ከፍተኛ የስዕል ሻጭ አርቲስትም ናት። ጁሊ ከስመጥሩ የሮድ አይላንድ ስኩል ኦፍ ዲዛይን የአርት ትምህርት ቤት በስነ ጥበብ ሁለተኛ ዲግሪዋን አግኝታለች። የጁሊ ወጥ ስራዎች መለያ ቀለም ስነ ህንፃን፣ ታሪክንና ፖለቲካን በስዕል ውስጥ አዋህዶ መተረክ ላይ ነው። የብዙዎች ስራዎቿ አሻራ እነዚህን በድርብርብ ነጠብጣቦች በተረጩ ውህድ ቀለማትና በአያሌ መስመሮች ውስጥ ፈጥሮ ስሜትን መቆጣጠር ነው። የጎልድመን ሰክስ የፋይናንስ ተቋም በስሩ 32,000 ሰራተኞችን የሚያስተዳድር ግዙፍ የንዋይ ኩባንያ ነው። ኒውዮርክ የሚገኘው ዋና ጽህፈት ቤቱ ዋና መግቢያ ላይ ግዙፍ የስዕል ሥራ ለማሰራት ሲያቅድ የመጀመሪያ ምርጫው ጁሊ ነበረች። እርሷ ሥራውን ሰርታ ለማስረከብ 2 ዓመታትን ወስዶባታል። ሚውራል አርት የሆነው ይህ ሥራዋ ለግዙፍ ኩባንያ እንደመሰራቱ እንደ ስዕሉ ግዝፈት ሁሉ ግዙፍ ክፍያን አስገኝቶላታል። 150 ሚሊዮን የኢትዮጵያ ብር ወደ ጁሊ ኪስ አስገብቶላታል። በአብስትራክትና እጅግ ትላልቅ ስዕሎች የምትታወቀው ጁሊ የእውነት ልንኮራባት የሚገባ ድንቅ ኢትዮጵያዊት ጥበበኛ ናት። ሀገራችን ስፖርት አፍቃሪያን ዘንድ ብዙ ባይታወቅም የአሜሪካን እግር ኳስ እጅግ ተወዳጅና ብዙ ተመልካቾች ያሉት ስፖርት ነው። ኢትዮጵያዊ አሜሪካዊ ዮዳሄ ደስታ በዚህ ጉልበትን፣ ፍጥነትንና ተክለሰውነትን በሚጠይቅ የስፖርት ጨዋታ ኮዲዩ ትልቅ ተስፋ የተጣለበት ተጫዋች ሆኗል። ግዙፉ የ20 ዓመት ወጣት ዮዳሄ ገና በዚህ እድሜው ቁመቱ 2 ሜትር ለመሙላት ትንሽ የቀረው ሲሆን 135 ኪሎ ግራም ይመዝናል። ሉክ ሻርክ ለተባለ የኮሌጅ ቡድን የሚጫወተው ዮዳሄ ፍጥነቱ፣ ቴክኒኩና ቅልጥፍናው እጅግ የሚያስደንቅ መሆኑን አሰልጣኙ ይገልጻሉ። ኢትዮጵያ ውስጥ በሆሳና ከተማ ተወልዶ ያደገው ዮዳሄ ገና የ10 ዓመት ታዳጊ ልጅ እያለ ነበር ወደ አሜሪካን ሀገር ያቀናው። አዲስ ነገር ለመማርና ከነገሮች ጋር ቶሎ ለመዋሃድ ቀልጣፋና ፈጣን አምሮ ስላለው የአሜሪካን እግር ኳስ ለመላመድ ጊዜ አልወሰደበትም። ዮዳሄ በዚህ ያጫወት ዘቢዮና ፍጥነቱ ከቀጠለ ወደ ትልቁ የአሜሪካን የእግር ኳስ ሊግ NFL ተሸጋግሮ ኮከብ ሆኖ እንደሚታይ ብዙዎች ተስፋ ጥለውበታል። ዮዳሄ ይህንን ካሳካ የመጀመሪያው ትውልድ ኢትዮጵያዊ የNFL ተጫዋች ይሆናል ማለት ነው። ሾሾ ጆጂ የተባለው ታሪካዊ የጃፓን ሙዚቃ በሀገራችን የህፃናት ቴሌቪዥንና የሬዲዮ ፕሮግራሞች ላይ ስናዳምጠው ያደግነው ተወዳጅ ሙዚቃ ነው። ጃፓናውያን ግን የሙዚቃቸው ውቅያኖስ አቋርጦ በኢትዮጵያውያን ህፃናት ዘንድ ተወዳጅ ሆኖ እንደሚቀነቀን በጭራሽ አያውቁም ነበር። ዳንኤል ቻናል የዚህ የጃፓን ሙዚቃ መሰረት ወደሆነ አንድ ቤተ መቅደስ በማምራት ስለ ሾሾ ጆጂ ሙዚቃ የሚዘግብ አንድ ዶክሜንታሪ ፊልም ሰርቷል። ፊልሙም በጃፓኑ ቤተ መቅደስ ድረገጽ ላይ ተለቆ መነጋገር ሆኗል። ጃፓኖቹም ታሪካቸውና ሙዚቃቸው ኢትዮጵያ ውስጥ መታወቁ አስገርሟቸዋል። ሾሾ ጆጂ እንደ አውሮፓውያን ዘመን አቆጣጠር በ1951 ዓ.ም የወጣ ሙዚቃ ነው። ባለንቅሳቷ ኢትዮጵያዊቷ የተባበሩት መንግስታት ድርጅት ሰራተኛ የጥንት ሰዎች እርኩሳን መናፍስትን ለማስወገድ ወይንም በተቃራኒው በአደን ላይ መልካም እድልን ለማሰብ በኋላም የአንዳንድ ማህበራዊ ደረጃ ባልነትን የሚያሳዩ ንቅሳቶች መታየት ጀመሩ። በአሁኑ ጊዜ የሰውነት መነቀስ የራስ አገላለጽ ዘዴ አንድ አይነት ነው። ለሚወዱት ፍቅርና አልፎ ተርፎም ለአንዳንድ የህይወት ክስተቶች ለማስቀጠል የሚያስችል መንገድ ነው። ውስጣዊ ልምዶችን ለማሳየት እድል ይሰጣል። ለሚወዱት ፍቅርና አልፎ ተርፎም አንዳንድ የህይወት ክስተቶችን ለማስታወስ ንቅሳትን ሰዎች ያደርጋሉ። በሰሜናዊ የሀገራችን ክፍል ብዙ ሴቶች ግንባራቸውን፣ ጉንጫቸውን፣ አንገታቸውን፣ ድዳቸውን ተነቅሰው እናገኛለን።
አሁን አሁን ግን የንቅሳት ባህል በገጠሩ አካባቢ ካልሆነ በቀር እንደ ቀድሞ ጊዜ የሚነቀሳ ለማለት ይከብዳል። ተነቅሳ የታየችም ሴት ከዘመናዊነት አትቆጠርም። ሄራና ዲሹ ትባላለች። ኢትዮጵያዊ ሞዴል፣ ተዋናይት እንዲሁም የልብስ ዲዛይነር ናት። በፖለቲካል ሳይንስ የመጀመሪያና ሁለተኛ ዲግሪዋን ያገኘችው ሄራና ኒውዮርክ በሚገኘው የተባበሩት መንግስታት ድርጅት የተመድዋና ጽፈት ቤት ውስጥ ሰራተኛ ናት። የኢትዮጵያን የጥንት የንቅሳት ባህል ለማስተዋወቅ በማሰብ አንገቷን በሜካፕ አርቲስት ባለሙያ በሚለቅ ጊዜያዊ ባህላዊ ንቅሳት ተነቅሳ በኢንስታግራም የማህበራዊ ገጿ ላይ ፎቶግራፍ በመልቀቅ የኢትዮጵያን የጥንት የንቅሳት ባህል በማስተዋወቅ ላይ ትገኛለች።